ለኔ ወጣቶች እንደኔ አይነት ትምርት መማር አለባቸው ወይም እንደኔ አይነት ፕሮግራም ውስጥ መግባት አለባቸው ብዬ ማስበው ማህበረሰቡን ፖዚቲቭሊ ወይም በጥሩ መንገድ አስተዋጽኦ ማድረግ ይችላሉ ወይም ኮንትሪቢዩት ማድረግ ይችላሉ ብዬ ስለማስብ ነው። እንደኔ አይነት ትምርት በመማር የማህበረሰቡን ህይወት መቀየር ይችላል። የህግ ጠበቃ በመሆን ዶክተር በመሆን ወይም ደግሞ አስተማሪ በመሆን ህይወት መቀየር ይችላል። የማህበረሰቡን ህይወት ፖዚቲቭሊ መቀየር ይችላል ብዬ አስባለሁ።